ሁሌም ዘፍኖ ዘፈን ማን ነበር ንገሪ። ብቸኝነቱ አንገላታኝ፣ በቃ መኖር አስጠላኝ። አረ አምላኬ አንድ በለኝ። ወይ ጉዷ መላመዷ፣ ወይ ጉዷ መላመዷ፣ ወይ ጉዷ መላመዷ። የሰውየውን ስም መልካሙ ተበጀ ነው። የመልካሙን ተበጀን ዘፈን ልዝፈን ልትለኝና ስለ መልካሙ ተበጀ የልጅነት ታሪክ እኔ ምን አገባ? የልጅነት ታሪኩን ተናግሬያለሁ። አወራኛለህ። የመልካሙ ተበጀ ሲዘፍን ያለቅ የሰው ብዛት። መልካሙ ተበጀ እኮ እሱ አበበ አላሙድ ያልቅሶ ከፍቶት እንትና አበበ ተካ ነው። ሸራተን አዲስ አላሙዲን እኮ ለመጀመሪያ ጊዜም ለመጨረሻ ጊዜ የሚያለቅሰው ያን ቀን እኮ በራሱ የወጡ ታሪክ እኮ አልቅሰው ያቅማለሰዎች ይሄ ነገር እንዴት አሁን አይመለከትም? አላሙዲንን የመሰለ ሰው ያለቀሰበት ጉዳይ ማወቅ እንዴት አይገባም? በእንግሊዝኛ የምንጠራው ይሄ ምንድን ነው የሚባለው መሰላል? አናላሲስ ሲስተም የሚባል በጣም ከባድ በሽታ አለበት። ዲስኦርደር አናላሲስ። እኔ ቤት ያላት ሰዎች ኤቭሪባዲ ደብልታምንም ትኬ ዘንድ ኮፒሊንግ ኮፒሊንግ ወዳ ሌትስ ጎ አሳየው ላላየው ይላል ሲሉኛል። የታለ ማበዴ ከድምፅ ነገር ስር አንዳንቺ በመውደዴ አበደ ይሉኛል። የታለ ማበዴ ከድምፅ ነገር ስር አንቺ በመውደዴ ከዛስ ወይ ጉዷ መላመዷ፣ ወይ ጉዷ መላመዷ፣ ወይ ጉዷ መላመዷ። ጅል ጋይስ ታብታብ ጎዳ ሲያስጠላ በና ሰው እንዴት አንድ ነገር አያምርበትም? ሰው ሲደንስ አያምርበትም? ሲያስጠላ ማን አስጀምረኛለ ታዲያ? እንትን እንዴት አድርጎ ነው ግን የፈጠረ? ዛ ወሬን አታብዛ። ደብል ታብ ጋይስ እንዴ! እንዴት አድርጎ ነው የፈጠረ? አሁን እኔ ኧረ ደብል ታብ በና ተውት። ደብል ታብ እኔ ይቅርታ አድርጉልኝና ፈልጌ ያጣሁት ነገር ቢኖር እኔ ላይ የሚያስጠላ ነገር ሻንቆ ላይ የሚያምር ነገር ሰዎች ሊናገሩ ይችላሉ። ሊናገሩ ይቻላል፣ ምንም ችግር የለው። ካኑዬ ቴንክ ዩ ኤቭሪባዲ። እንደ ምንድን ነው አረጋይ ሲጥፊ ዱፌ ብራዘር ተው እንጂ ጋይስ፣ ማሌዳ ምንድን ነው? ምን እየተደረገ ነው? ኮፒሊንግ ኮፒሊንግ አድርጉ። እያየ ነው አለ። ይሄ ነው ፋሚሊ ጋይስ። ስፒች ቻሌንጅ በሳቅ ጀምሮ በለቅሶ ጨረሰ። ታሪክ እንዳይደገም ስፒች ቻሌንጅ ከነቀባ ሰነቀባ ናን እንጀሊና ሲንቶፒንግ 23 ሰው አንዳንድ አበባ ጋይስ ላውሪ ቶኮቶኮ ለመት ይደምሰድ ጋይስ ዋን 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 ሌትስ ጎ አበባ ነመሸን ጋይስ አራስ አራስ ሶስ ነማፉ ነመሰዲ ነመሰዲ ነመዘ ነመለም ሁለት ሰው አንድ ሰው ገርማ መቶ ለፎን አለ አንድ ሰው ቲምወርክ አመ ጋይስ ጋይስ ኢትስ ትሪፕል ቲምወርክ ኤኒ ጊፍት ሰዲን ባይሰ ጋይስ የትኛውም ጊፍት በሶስት ነው የሚባዛው። ጋይስ ቲምወርክ የመጀመሪያ ጨዋታ ገድ ነው። የትኛውም ጊፍት በሶስት ነው የሚባዛው። እንጠቀሙ ትሪፕል ጣው እንጂ አሄራጅ አሄራጅ ሆሆ አልችልም እንዲህ ማፏጨት። ታፕታፕ ጎዳ
ኧረ በኢየሱስ አልችልም። አባታት ነው ፓራሳይት ሲያስጠላ። ፍንጨት እያለኝ እኮ ማፋጨት ችል ነበር። ከፍንጨቱ ጋር አንድ ላይ አይምሮውንም ደፍነውታል። እንዲ አንተ ጅል በልበል። እኔ እኮ አሁን ግራሚ አሁን ይሄ ልጅ አረጌ የሚጀልቀ በአመሙን ቀኑ ጋይዝ ጋይስ ጌሚ ጀልቀባ መሆኑን ቀምኑ ፕሊስ። ጋይስ ጋይስ ፕሊስ ጌሚ ጀልቀባ የመጀመሪያ ጨዋታ የመጀመሪያ ጨዋታ ገዲደ ጋይስ ጋይስ ገዲደ ጋይስ ጋይስ ታይሚንግ ጋይስ ታይሚንግ ጋይስ ታይሚንግ ጋይስ ታይሚንግ የመጀመሪያ ጨዋታ ነው ጋይስ ገዲደ ጋይስ ጋይስ ታይሚንግ ጋይስ ታይሚንግ ጋይስ ቲሞር አረ እንዳመታቸው ያሟል እንዴ ልመታቸው ነው እንዴ? ኧረ በለው ጌሰን ሼር ሼር እናጎዳ በል ዱቄት ተቀባ። ኤቭሪባዲ ደብል ታፕ የኔ አንበሳ ዱቄት አይከብድ ቢንዬ ቡስቲንግ ሎፍ ተሰጥቶሻል። አስጨነቃቸው እኮ በኢየሱስ ስም ደብል ታፕ ጌስ ኤቭሪባዲ ሻንቆ ኔትወርክ ምንድን ነው ምንም ሻንቁ ሰራም ኔትወርክ ኔትወርክ በማል ስታክ እያደረግክ እኮ ነው። አይ ቪፒኤን አብርቼ ነበር አጥፍቼዋለሁ። ቪፒኤን በርቶ ነበር ኮኔክሽኒንግ ከንኮቲሞ ካንሰል የሱ ነው። አሁን ይሰራል። አሁን ይሰራል። እርድና ይሰራል። አሁን ሁሉም ቴክስ ተደብልታ ጎዳ። አሁንም ስታክ ስታክ እያደረግክ ነው ሻንቁ ስታክ እያደረክ ነው ጋይስ። ኮኔክሽኒን ከንኮቲሞ ከንሳኒቲ ኬና ከንኮቲሞ ከንሳኒቲ ጋይስ ሁንዱም ቲኬሰን ኬና ፎሎ ነገራሽ። አሁን እየሰራ ነው። አሁንም ስታክ እያደረክ ነው። እኔ ጋም ኮመንት እየመጣ አይደለም። ውጣና ግባ እስኪ አንዴ ሻንቁ፣ ውጣና ግባ እንዴ። አንተ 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 ውጣ። እንትኒስ ዊኔ ይወሰዳል። ውጣና ግባ። እየሰራልኝ አይደለም። ዊኔ ይወሰዳል። ራስን እቀለኝ። ስታክ ስታክ እያደረገ ይሄ ጅል ጅል ነው እንዴ? አይሰራም እንዴ? አይሰራም እንዴ? ኔትወርክ ይሰራል እንዴ? አሁን በዚህ አሁን በምንጮቶ ጌም ታፓችን 1 ሚሊዮን መግባት አለ። ኧረ ቆይ ስለ ጥሪ ሲገው ልንገራችሁ። ፍሬዲ ቤት የበላ ነው በሰፌድ በሰፌድ ቀብሮ በሰፌድ በሰፌድ ነው የቀረበው። እግዚአብሔርን ነው የምላችሁ። ኧረ ይሰራል እንዴ? እኔ አይሰራም ነው እንዲ ያልኩት? እንዲ ይሰራል ኔትወርኩ። እንዴት ነው ነገሩ? ይሰራል ይሰራል። የእሱ አይሰራም። እሱ ስታክ አርጓል። ባይዘቡ ራቼ ስታክ አርጋለች አለ። ራቼ ስታክ አርጋለች። የራቼ ነው የማይሰራው። ብቻ እንደዛ ሆኖ ዞር ስል ራቼን አየሁ ትላችኋለሁ። ከዛ በኋላ በላን። ከዛ አያም ሶበር ምናምን ነገር አልኳቸው። አያም ሶበር ካልኳቸው በኋላ ፍራይዴዎችን ሊምፒንዬ አንድ ስቲ ጽዮን በል ጽዮን ያው አልኩኝ። ሚሚዬ እግዚአብሔር ይስጥሽ።
ይመስገን። ናው ግን ፓስተር ለምን አትሆንም? ዩር ቮይስ ኢዝ ላውድ እንዲ ድምፁ የተለቀ ነው እንዲ ፓስተር የሚሆኑ ተው እንጂ የራች የራሱ ኔትወርክ ነው። የራችሁ ኔትወርክ ነው፣ የራሱ ነው። ወጥቷል ወጥቷል፣ ለራቼ ወጥቷል፣ ለራቼ ወጥቷል። ጋይስ ከላይ ወጥቶት ጂም ገባ። ልገባ ስል ዛሬ ልገባ ስል እንትና የፍራይዴዎች አሰናከሉኝ፣ ፍራይዴ ናይንሶች አሰናከሉኝ። እንዴ የምሬን ነው። ለምን ማለት ጥሩ ነው። ለምን ማለት ጥሩ ነው። ምሳ ካልጋበዝን ብለውኝ ከቤቴ ጎትኩቶ አስወጡኝ። እኔ ስፖርት ልሰራ ያሰብኩ ልጅ ቪቫይትዬ። ከዛ በኋላ ምግብ ሲጋብዙኝ ጂሙን ረሳሁት። እውነቴን ነው የምላችሁ፣ ጂሙን ረሳሁት። በቃ እኔ ሰው ምግብ ከጋበዘኝ ሁሉን ነገር ነው የምረሳው። ይሄ ነው ትልቁ ችግሬ። ረሳሁት፣ ሁሉን ነገር ረሳሁት። ምግብ አመጡልኝ። እሺ፣ ከትላንት ወዲያ በሬ ስላረዱ የበሬውን ሽንፍላ ምላስንና ልቡን የታረጋችሁት ስላቸው ደረቀ አሉ። ደረቀ ልቡ አሉ። በቃ እውነቴን ነው። ሆዳም ማንኛው እውነቴን ነው። ግን ደግነቱ በላይ በላዩ ነበር ሲያቀርቡ የነበረው። በላይ በላዩ በላይ በላዩ እግዚአብሔር ምስክሬ ነው። ጥሬውን ካቀረቡት በኋላ ጥሬውን ገና ሳልጨርሰው ጥሬውን እኔ ራቼ ናኦል ፍራይዴዎች ሙሉ ነበሩ እና በላይ በላዩ ጥሬውን ሳንጨርሰው እላችሁ እላዩ ላይ ቅቅል ዝርግፍ። ኧረ እኔማ አፈርብኝ። ኧረ ራቼ የሰው ቤት መተህ እኮ እንደዚህ ይህን ያህልም ኦቨር መብላት የለብህም አልኩት። ዞር አልኩ። ባይ ዘ ዌይ ሞስት ኦፍ ዘ ታይም እያለ እንግሊዘኛ እያወራ እምሽክ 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 ሙሉ ግማሹን እሱ ነው የጨረሰው። ሙሉ እሱ ነው የጨረሰው፣ ራቹን የጨረሰው። እኔ ስፖርት እሰራለሁ እያለ ስፖርት እንዳንሰራ አረጉን እኮ። ስፖርተኛ ሁሉ ሆዳም ነው እንዴ? እዛ ማማን ነበር ነበሩ በቃ ነበሩ። ብዙ ሰው ነበረ። እኔ ሶበር ነበርኩ ሶበር ነበርኩ። እኔ ብዙ ጊዜ አይ ነው ሆሚ እግዚአብሔር ራሹ ወጥቶ ቀረ አይደለ ጋይስ። ራቹ ወጥቶ ቀረ አይደል? ኳት ሶበር ሶበር ማለት የማይጠጣ ሰው ማለት ነው። ራቹ ወጥቶ ቀረ እኮ ኔትወርኩ ተበላሽ። በቃ እንደዚህ ነው የራቹ ኔትወርክ፣ እንደዚህ ነው። አንዴ ከተነሳበት መበላሸት እንደዚህ ነው። እግዚአብሔርን ይሄ ነው ችግሩ። ጊዮንዬ ቴንክ ዩ ጋይስ፣ ኢትዮጵያ ውስጥ ሆናችሁ ቲክቶክ ኮይን መግዛት የምትፈልጉ አት ሀበሻ ኮይን ብላችሁ ቴሌግራም ላይ አውሯቸው፣ ወይም ደግሞ በ0952 111191 ደውሉላቸው። ቆይ ላሳያችሁ። እርድና እርድና በከለር ቆይ ገባ። ራቼ ገብቷል፣ ራቼ ገብቷል፣ ገብቷል። ጋይስ መጀመሪያ አንተ ነበር የኔም አልነበረም። የኔ እኮ እንትን እኮ ነው ያንተ ነበር። ከዛን የኔንም እንትን በረዘው። ቅጣት አለብህ። እየተቀጣህ ጌሙን እንጀምራለን።
አንድ አፍታ ቆንጆ ነህ ትላለች ኢታንያ። ኢታንያ የምትባለች ቆንጆ ነህ ትላለች። አንተ ምን ትላለህ? አይራችሁ ነገር ነው የምታነቡ አለ። አይ ስድቡም ስድብም የለማ። እኔ ብዙ ጊዜ ባነብ ደስ ይለኛል። እኔ ቤት የምባለውን ብሰማ እኮ ጉድ ነው የምትለው። አንተ አስጠሊታ አለች አንዷ። አንተ ጉቶ ነገር ነህ ይላል አንዷ። ጉቶ ነገር ነህ አዋ፣ ትጃጀልብኝ ተከታ ጉቶ ይላል እንዴ? አላዛርዬ ቴንክ ዩ ጎዳ ሼርሼር ጎዳ እንዱም ትኬሰል ጋይስ፣ እንዱም ትኬሰል። እሺ ይቀባለው፣ ሰው ይምጣ እስኪመጣ ትቀባ። እንደ ምን ችግር አለ? እንዱም ዱቄ ስትቀባ ይበዙልሃል። አይዞ አንተ መሰልኩ እንዴ? ሂድ። አይነ ሆሚ አይነ ሆሚ እግዚአብሔር ምንም ነገር የሚያምርበት ፍጡር የኔ አባት። ሜሪ ክሪስማስ ጋይስ፣ ሃፒ ክሪስማስ። ሃፒ ክሪስማስ አይባልም፣ ሜሪ ክሪስማስ ነው። በህይወት ዘመኔ ማለት ነው እንግሊዘኛ እንዳንተ የሚያስጠላበት ሰው ይቻለቅ። እግዚአብሔር በጣም ነው የሚያስጠላብኝ እንግሊዘኛ። በጣም ሞገስ የለው ስታወራ ራሱ እንግሊዘኛ። ቱ ቢ ሆነት ዊዝ ዩ ላንጉጅ ኢዝ ናት ሜዥርመንት ኦፍ ኢንቴሊጀንስ። የምሬን ነው። ምን መሰለህ አሁን ትልቁ ችግር እንግሊዝኛ ላይ ምን ይመስልሃል? ትልቁ ችግር ፕሮኖንሴሽን ልትሰጠው ትፈልጋለህ። እንግሊዝኛ ሆር ማንቆላጠስ ትፈልጋለህ። አሁን እኔ ኢትስ ኖት አባውት ዘ ፕሮኖንሴሽን በት አይ አም ናውን ፎንቲ አይ ካም ፍሮም ኢትዮጵያ ዚስ ኢዝ ምናምን ምናምን እያልኩ አወራለሁ። አንተስ ራስ ፋይ ካም ፍሮም ኢትዮጵያ ምናምን እያልክ ነው የምታወራው። ስለዚህ የባሰ አሳምረዋለሁ ብለህ ቂጥ ገተትከው። አይሆንም እንደዚህ ደግሞ።